ሰላም እንዴት ናችሁ? ዛሬ የምናየው final keyword in java ይሆናል። final keyword ለምንድን ነው የምንጠቀመው? a final is a keyword in java that is used to restrict the user and can be used in many respects. ለምሳሌ ምን ልናረግ እንችላለን? ለቫሪያብሉ የሆነ value assign ካደረግነ በኋላ ሌላ ጊዜ ሞዲፋይ እንዳይደረግ ወይም ደግሞ ቫልዩ ቼንጅ እንዳይደረግ ማድረግ ብንፈልግ፣ ሁለተኛ ደግሞ ክላሱ ኢንሄሪት እንዳይደረግ ማድረግ ብንፈልግ፣ ሁለተኛ ደግሞ ሜቶዶች ኦቨርራይድ እንዳይደረጉ ማድረግ ብንፈልግ፣ እንዴት አድርገን ነው ሪስትሪክት ማድረግ ብንፈልገው ወይም ደግሞ እነዚህን ህጎች እንዴት አድርገን ነው አፕላይ ምናደርግ የሚለው ለመመለስ ምን ተጠቀመው ፋይናል ኪወርድ ይሆናል። final keyword can be applied with class method and variable. final የሚባለው keyword ከclass ላይ apply እናደርገው እንችላለን፣ ከmethod ጋር apply እናደርገው እንችላለን፣ variable ጋር apply እናደርገው እንችላለን። let's see እያንዳንዱ ላይ apply ሲደረግ ምን ይሆናል የሚለውን እንይ። when a final keyword is applied into a variable, final variable ተብሎ ይጠራል። if we declare a variable as final, then it prevents its content from being modified. አንዴ ቫልዩ ሴት ከተደረገ በኋላ ሌላ ጊዜ ቫልዩን መቀየር ብንፈልግ ፕሪቬንት እንዲያደርግልን ምን ማድረግ እንችላለን ማለት ነው። ቫሪያብሉን ፋይናል ብለን ዲክለር ማድረግ እንችላለን። ለምሳሌ እዚህ ኤግዛምፕል ላይ ምንድነው የምናየው? public class test test የሚባል ክላስ ላይ አንድ ኢንስታንስ ቫሪያብል አለ። ይሄ ኢንስታንስ ቫሪያብል int a is equal to 10 አሁን እዚች ሚሞሪ ላይ ሪዘርቭ የተደረገችው ቫሪያብል ላይ የተቀመጠችው ቫልዩ 10 ናት። ስለዚህ public static void main ብሎ እዚህ ጋር test የምትባል አንድ ኦብጀክት ተደርጋለች። እዚህ ጋር በኦብጀክቱ አማካይነት ይችኛዋን ዳታ ሜምበር አክሰስ ለማድረግ እየሞከረ ነው። አክሰስ ካረግነ በኋላ ምን አገናል? ቫልዩን ሞዲፋይ ለማድረግ እየሞከረ ነው። 10 ከተቀመጠበት ላይ 10 ናት ብቻ 15ን ምን አርግልኝ ያለ ነው? ጻፍልኝ ያለ ነው። ፋይናል ኪወርድ ባትኖር 15 መቀመጥ ይችላል። ነገር ግን once int a is equal to a ስላለው የa ቫልዩ ኮንስታንት ነው ወይም ደግሞ አይቀየርም የሚለውን ኢንዲኬት ለማድረግ ፋይናል ኪወርድ መጠቀም እንችላለን። ከዳታ ታይፑ ቀድሞ ነው የሚመጣው። ስለዚህ እኛውን ራን ስናደርገው አሁን ኮምፓይል ታይም ኤረር ተብሎ ይጠራል ወይም ደግሞ ራን አያደርግልንም። ለምን 10 እዚህ ጋር ለa ኮንስታንት ናት ወይም ደግሞ ሰርዘን ወይም ደግሞ ዲሌት አድርገን ሌላ ቫልዩ ማስቀመጥ አንችልም። ነገር ግን ለምሳሌ አሁን እዚህ ጋር ፋይናል ቫሪያብል ባይኖር ምንድነው የሚያደርገው? እዚህ ጋር 10 ነበር 10 ያጠፋና ምን ያደርጋል? 15 ያጠፋል። እዚህኛው ጋር ብናየው ሁለተኛው ፋይናል ከሜቶዶች ጋር አፕላይ ሲደረግ ምንድነው የሚያደርገው? a method which is declared using final keyword known as a final method. it is useful when we want to prevent a method from override. method overriding in overcome ለማድረግ ነው። method overriding በሚቀጥለው እናያለን። ሁለት ክላሶች class a እና class b አሉ። አሁን class a እና class b ተመሳሳይ method አላቸው እዚህ ጋር እዚህ ላይ ማለት ነው። እዚህ ጋር ደግሞ የዚ ያላቸው። ስለዚህ child class እና parent class ተመሳሳይ method name ሲኖራቸው ምን ይሆናል ማለት ነው? የparent class ላይ ያለው በchild class override እንዳይደረግ ወይም ደግሞ delete ተደርጎ የራሱን implementation apply እንዳያረግ ምን እናረጋለን ማለት ነው? ከ class variable method ላይ final ደና apply ማድረግ እንችላለን። ስለዚህ method override overcome ለማድረግ ምን ማድረግ እንችላለን ማለት ነው? ከvariable ፊት ለፊት ወይም ደግሞ ከparent ክላሱ ሜተድ ላይ ፋይናል ምትል ኪወርድ አፕላይ ስናደርገው ኤረር ካኖት ኦቨርራይድ ይላል። ለምሳሌ እዚህ ጋር አሁን ለከዚህ ጋር እንደዚህ ጋር አሁን ደን void display ብናደርገው እዚህ ጋር void display ብንልና ፋይናል ባይኖረው አክሴፕት ያደርገዋል። ለከዚህ ጋር ያለውን ሜተዱ ላይ ሲመጣ ክላስ ቢ ላይ ሲመጣ ኦቨርራይድ ይደረጋል። ግን የኦቨርራይድ እንዳይደረግ ፋይናል እናርግና ስለዚህ ይሄንን እንደዚህ አድርገን መጻፍ ከመሞከርነ ኤረር ብሎ በገረነ because display is declared as final it cannot be overridden in b. if you attempt to do so compile time error will occur. final method is inherited but you cannot override it.
ስለዚህ ፋይናል ሜተዶች ኢንሄሪት ማድረግ እንችላለን ምን ግን ማድረግ አንችልም ኦቨርራይድ ማድረግ አንችልም ዋት ኢዝ ሜተድ ኦቨርራይድ የሚለውን ፖሊሞርፊዝም ላይ ሞር የምናየው ይሆናል ሌላው ፋይናል ላይ ፋይናል ኪወርድን ከክላስ ላይ አፕላይ ስናደርግ ምንድነው የሚሆነው sometimes you will want to prevent a class from being inherited and class inherit እንዳይደረግ ምንፈልግ ከሆነ ከክላሱ ቀድመን ምን ማድረግ እንችላለን ፋይናል ቢል ኪወርድ አፕላይ ካረግነ ኢንሄሪታንሱን ፕሪቬንት ማድረግ ይችላል ለምሳሌ እዚህ ጋር ሆን ክላስ ABC አለ show የሚባልና int a የሚባሉ ዳታ ሜምበሮችና ሜተዶች አሉት public class BC extends a BC ይላል አሁን ይሄኛው error ነው ምክንያቱም እዚህ ጋር final ምትል ኪወርድ ፊት ለፊት ስላለች ከክላሱ ላይ ስለዚህ final ክላስ ምን አይደረግም ኢንሄሪት አይደረግም ስለዚህ አንድ ክላስ በማንኛውም ክላስ ኢንሄሪት እንዳይደረግ ስንፈልግ ምንን ማስቀደምን ነው የሚጠበቅብን ፋይናል ኪወርድ ስለዚህ ፋይናል ከቫሪያብሉ ፊት ለፊት ቀድሞ ሲመጣ ምን ማለት ነው የቫሪያብሉን ቫልዩ አንድ ያሳይን ያደረግነውን ቫልዩ ቼንጅ እንዳያደርግ ማድረግ ከፈለግነ ከሜተዱ ላይ አፕላይ ካደረግነው ደግሞ ኦቨርራይድ ሜተዱ ኦቨርራይድ እንዳይደረግ ክላሱ ላይ አፕላይ ስናደርግ ደግሞ ሜተድ ክላሱ ኢንሄሪት እንዳይደረግ ፕሪቬንት ያደርግልናል ማለት ነው ይሄኛውን ፕራክቲካሊ እንዴት እንደሚሰራ በኔት ቢንስ እኒ ሌት ሲ እዚህ ጋር አሁን ኒው ፕሮጀክት ክሬት እናደርግ ፕሮጀክታችን ላይ ፋይናል keyword የፕሮጀክታችን ስም ነው ስለዚህ ከዚህ በኋላ ምንድነው የምናረገው let's we have to create one class and class create እናደርጋለን እዚህ ጋር አሁን ክላሳችን class abc እንበለው abc በሚባለው ክላስ ላይ አንድ variable declare እናደርግ int a is equals to 10 ስለዚህ እዚህ ላይ አሁን አንድ variable declare አድርገናል ሁለተኛ ደግሞ let's write one method void display የn value display እንዲያደርግልኝ ምን አደረኩ statement ከዚህ ጋር system.out.println a is equals to concatenate እናደርግና ለn value assign ያደርግነው እንዲያወጣልን የፈለግነው አሁን ከዚህ በኋላ ምንድነው የምናደርገው እዚህ ጋር መጣን አንድ ክላስ ክሬት እናደርግ ሶሪ አንድ ኦብጀክት ክሬት እናደርግ ኦብጀክቱን እዚህ ጋር ነው ክሬት የምናደርገው ከሜን ክላሱ በታች a1 is equal assignment operator new እዚህ ጋር አግነ a1 dot ምንድነው የምናደርገው አሁን display አሁን ይሄኛው ምናረግነ ማለት ነው display የምትባላት ሜተድ በa1 አማካይነት በዚህኛው object access አደረኩ አፍራንስ አረገው a is equals to 10 ይላል እዚህ ጋር አሁን 10 ነው የሚለው ለምሳሌ 10ን መቀየር ብፈልግስ እዚህ ጋር መጥቼ a1 dot a is equals to 300 ባረገው አሁን ምን ያረጋል ማለት ነው አሁን የa value ከ10 ወደ 300 ምን ሆነ ተቀየረ ስለዚህ ምንድነው ማድረግ የፈለኩት a ቀደም የነበረቻትን value constant እንድትሆን ወይም ደግሞ delete እንዳትሆን ማድረግ ብፈልግ ምን አረጋለሁ ማለት ነው variable ላይ ሂጅ final እንዳልሆን እዚህ ጋር አሁን final በ ቀደም ታች ላይ ሂጅ እንደዚህ ሶ የቀየሩት value አሁን error ማለት አለበት let's see ወደ ታች እንደዚህ አትናመጣው a1.a is equals to 300 እዚህ ጋር highlight ስናረጋው ምን ይላል cannot assign value to binary variable final variable declare ከተደረጉ በኋላ value change ስለማይሆን
አሳይን ማድረግ አትችሉኛል። ስለዚህኛው ምንድነው የሚሆነው? ኤረር ነው። ፋይናል ቫሪያብሎች ቫልዩአቸው ሞዲፋይ ስለማይደረግ እዚህ ጋር ኤረር እያሳየን ነው። አንደኛው ይሄ ነው። ሁለተኛው ደግሞ ምንድነው ኢምፕሊመንት ለማድረግ ሜተድ ላይ እና ክላስ ላይ ኢምፕሊመንት ለማድረግ አንድ ሌላ ክላስ ያስፈልግናል። ስለዚህ ክላስ x xyz በዚህ xyz ክላስ ውስጥ አንድ ሜተድ እንጻፍ ዲስፕሌይ እናደርግና ከዚህ ላይ void system.out.println እዚህ ጋር xyz class need information of print ማድረግ የፈለኩት። ስለዚህ በዚህች class አማካይነት ምን ማድረግ ፈለኩ? ኦብጀክት ክሬት ማድረግ ፈለኩ። ሌትስ ሲ እዚች ላይ እንይና እኛውንም የኤንም ሪሙቭ እናድርግ። እዚህ ጋር z1 new z1 የሚባል ኦብጀክት ክሬት አደረኩ። ከዚህ ኦብጀክት በኋላ z1 ዶት ዲስፕሌይ አሁን ምን አረግ ማለት ነው xyz ውስጥ ላይ እዚህ በዚህ ክላስ ውስጥ ይቺኛዋ ሜተድ ትኖራለች። ስለዚህ ይቺኛዋ ሜተድ ያለ ምንም ችግር አክሰስ ማድረግ ይችላልው። ይሄው i am xyz class። አሁን ጥያቄው ምንድነው ሜተድ ላይ እዚች ጋር ምን ማድረግ ፈለኩኝ? ኢንሄሪታንስ አፕላይ ማድረግ ፈለግ ምንድነው የሚሆነው? extends abc ኦኬ ካፒታል ነው። ልክ እንደዚህ ሲሆንም ምንም ኤረር የለውም። ጥያቄው አሁን ምንድነው እዚህ ላይ ክላስ abc እና ክላስ xyz ተመሳሳይ ሜተድ ነው ያላቸው። እዚህ ጋር ተመሳሳይ ሜተድ ነው ያላቸው። እዚህም ጋር void display ሚል ኢንፎርሜሽን አለው። አሁን ይሄ እዚህ ጋር ሄደን ምን እያደረግን ነው? z1.display የትኛውን display ነው confusion ይፈጥራል። ስለዚህ አሁን የትኛው ነው override የሚደረግ? እዚህ ላይ class abc ብሎ void display የሚለው የn value ነው print እንዲያደርግልን የፈለግነው። እዚህ ታችኛው ላይ ደግሞ ስንመጣ void display የሚለው xyz class ነው። ስለዚህ በውስጡ ያለው implementationu የተለያየ ነው። ክላስ ኔሙ ግን የሜተድ ኔሙ ግን ተመሳሳይ ነው። ስለዚህ አሁን ኦቨርራይድ ይደረጋል። ለምሳሌ ይሄን ፕሮግራም ራን ስናደርገው የምናገኘው አውትፑት i am xyz class። አሁን ከሜን ሜተዱ ላይ ያለው ክላስ ይሄኛው ክላስ ይመጣና ኮፒ ሲሆን በሁለተኛው እዚህኛው ላይ የሚደረጋል ማለት ነው። ኦቨርራይድ ያደርግና ይሄኛው ነው የሚወስድብን ማለት ነው። ስለዚህ ይሄንን ለመከናከል ምን እናረጋለን ማለት ነው? እዚች ጋር ከፓረንት ክላስ ከፓረንት ክላሱ ላይ ፋይናል ሚል ኪወርድ እንጨምራለን። ስለዚህ ፋይናል አለው ማለት ቻይልድ ክላሱ ላይ ሲመጣ ሜተዱ ኢንሄሪት አይደረግም ወይም ደግሞ ኢንሄሪት አይደረግም ሳይሆን ኦቨርራይድ አይሆንም የሚል ሜሴጅ ያመጣልናል። ልክ ከዚህ ጋር ፋይናልን ሳጠፋው ኤረር የለም ነበር። ሌትስ ሲ ላሳያችሁ። እዚህ ጋር ግን አሁን ምን ያሚላል void display ብሎ ምንም ኤረር የለውም። እዚህ ጋር ፋይናልን ሲጨምረው ይሄው ኤረር ይላል። እዚህ ጋር አሁን ሃይላይት ሲያደርግ display in xyz cannot override display method። ስለዚህ አንደኛው ምን ይሆናል ማለት ነው override method overridingን ለመከላከል የሚለው ይሄን ይሆናል። ሌላው ይሄኛው እንደዚህ ካረግነ በኋላ ካየነ በኋላ የመጨረሻው ክላስ ላይ አፕላይ ሲደረግ ምንድነው የሚሆነው? ስለዚህ አሁን ምን አርገናል ክላስ xyz extends abc። ስለዚህ abc ላይ አንደኛ ይቺኛዋን ቫሪያብል
አክሰስ ማድረግ ይችኛል ሜትር ምን ማድረግ እንችላለን አክሰስ ማድረግ እንችላለን ሶ ክላሱን ቶታሊ ምንም አይነት ኤክስቴንድ እንዳይደረግ ሪስትሪክት ማድረግ ምፈልግ ደሞ እዚህ ጋር ምን እናረጋለን ፋይናል ብለን ጽፋለን ፋይናል ይሄው ፋይናል ብለን ስንጽፍ ደሞ እዚህ ጋር ኤረር ያመጣል ላይን ነምበር 10 ላይ ከአሁን እዚህ ጋር ሃይላይት ስናረጋው cannot inherit from final abc final abc class ላይ inherit ማድረግ አይቻልም ስለዚህ final classes are not allowed inheritance inheritanceን ምን ያረጋግም ማለት ነው allow ያረጋግም በዚህ መሰረት final keywordን implement ማድረግ እንችላለን በሌላ ቪዲዮ እስከምንገናኝ ሰላም ሁኑ